ሰላም ሰላም፣ ጤና ይስጥልኝ ውድ እና የተከበራችሁ የቲጂ ቲዩብ ተከታታዮች በሙሉ ውዶቼ፣ ሁላችሁም አገር ውስጥም ባህር ማዶም ያላችሁ ኢትዮጵያውያን እና ትውልደ ኢትዮጵያውያን እንዲሁም ኢትዮጵያን ወዳጆች ኤርትራውያንን ጨምሮ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እላለሁ። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁ ማለት ነው። ጠፍቻለሁ ትንሽ ከቪዲዮ ላይ ላይቭ እያበዛሁኝ ነው እና ይቅርታ፣ ያው አንዳንድ ነገሮች አለመመቻቸት ምክንያት ነው እና አለሁ ማለት ነው ተመልካቾቼ። እና ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። እንዲሁም ደግሞ ቤተሰቦች የሆናችሁ የምትከታተሉኝ የምታበረታቱኝ ከልብ አመሰግናለሁ። ሀሳብ አስተያየታችሁን እንግዲህ በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት በኮመንት መስጫ ሳጥኑ ስር እንድታስቀምጡልኝ እጠይቃለሁ። እንዲሁም ደግሞ ስትገቡ መግቢያ ላይ ላይክ ላይክ እያደረጋችሁ እንድትገቡልኝ እጠይቃችኋለሁ ማለት ነው። ዛሬ እንግዲህ ያው መጀመሪያ ታምኔሉ ላይ እንዳያችሁት ማለት ነው ትንሽ ስለ አንዳንድ ነገሮች ስለ ወቅታዊ ጉዳይ አንዳንድ ነገሮች ለማለት ነው የመጣሁት ማለት ነው። ምንም ብዙም እውቀቱን ባይኖረኝ የማውቀውን ያህል የተሰማኝን ያህል ለመናገር ነው የመጣሁት ማለት ነው። ይሄም እንግዲህ አዲስ ዜማ ያው ሁላችሁም ታውቁታላችሁ፣ አብዛኛው ሰው ያውቀዋል፣ ብዙ ተከታይ አለው፣ ተወዳጅ ናቸው። አዲስ ዜማ ቲዩብ በ22 ባለፈው እሁድ ማለት ነው የጋብቻ ስነ ስርዓታቸውን ፈጽመዋል፣ አዲስና ቃልዬ ማለት ነው። እና እንግዲህ እነሱ የመንፈሳዊ ሰዎች ናቸው፣ የኦርቶዶክስ እምነት ተከታዮች ናቸው። በቃ ማለት ህዝቡ እንደጠበቀው አልሆነለትም ይመስለኛል፣ እንደዛ ነገር ይመስለኛል። እንግዲህ በጣም ትችት በዝቶባቸዋል ማለት ነው። በጣም እየተተቹ ነው፣ በጣም ማለት በየሚዲያው ተቀባበሏቸው፣ የሚዲያ ማጣፈጫ ማሳመሪያ ሆነዋል ይሄን ሰሞን ማለት ነው። እና ይሄ ነገር ትክክል ነው ትላላችሁ ወይ ወዶቼ ማለት ነው? ሁላችሁም እስቲ ሀሳብ አስተያየታችሁን ስጡበት ማለት ነው። እኔ በበኩሌ እንደ ራሴ የራሴን አስተያየት ስሰጥበት በጣም አካበዱት፣ አጋነኑት ማለት ነው። የሚዲያ አባላት በሙሉ ዩቲዩበሮች፣ ቲክቶከሮች ሁላችሁም ተቀባበላችሁት ከሚገባው በላይ ማለት ነው። ይሄ አዲስ ነገር አይደለም፣ በመጀመሪያ በእነሱ የተጀመረ ነገር አይደለም። ብዙ ሰዎች ይህንን ነገር ተላምደውታል፣ አላምደውታል ማለት ነው። ግዴታ በቃ እነሱ ያደረጉና ልክ እንዴት ነው ሞትን ለመጀመሪያ ጊዜ ያመጣ ሰው የሚጋነንበት እንዴት ነው? እንደዛ ነው ያደረጋቸዋቸው። በጣም ተጋነነ። ለምን እንዴ? ሰው እኮ ስህተቱን በቃ ስህተት አየንበታል። እንዴት አንድ ሰው ይሄ ነው ስህተትክ፣ ይሄን አስተካክል ብለን መናገር፣ ቅሬታችንን ጉድለታቸውን መናገር እንጂ መውቀስ፣ መሳደብ፣ ማንቋሸሽ ይህን ያህል መቀባበል ተገቢ ነው? በጣም ብልግና ነው እውነት ማለት ነው። በመጀመሪያ በእምነታቸው እነሱ ከኛ በላይ ያውቃሉ። እኔ አንድ ደካማ ሴት ነኝ፣ አንድ ደካማ ሰው ነኝ። በእምነቴ ብርቱ የምባል ሰው አይደለሁኝም፣ ግን የኦርቶዶክስ እምነት ተከታይ ነኝ። ስለዚህ ሲጀመር ፈራጅ መሆን አንችልም እኛ ኦርቶዶክስ እምነት ተከታይ እህት ወንድሞቼ ማለት ነው። እኛ ፈራጅ መሆን አንችልም። ፈራጅ አንድ አምላክ ብቻ ነው፣ ቸሩ መድኃኔዓለም። ከላይ ሁላችንን የሚያይ እንደየስራችን የሚፈርድ እሱ እያለ እኛ ምን ቤት ነን? ተናገርን ማለት ምን ቤት ነን የምለው መናገር፣ ቅሬታ ማቅረብ ያለ ነው፣ ኮመንት መስጠት ያለ ነው። ነገር ግን ማቋሸሽ፣ መሳደብ ጭራሽ እኮ ከነሱ የበለጠ እኛ እየሆን ነው ኃጢአተኞች። አልገባችሁም እንጂ ማለት ነው ውዶች። ይህ ለምን መሳደብ፣ ማንቋሸሽ፣ አልባሌ ነገሮችን ማለት? ሲጀመር መቼ ያረጋገጥን እነሱ ምን ሁኔታ ላይ እንደሆነ? የሰርጉ ፕሮግራም ከመጀመሪያ እስከ መጨረሻው ምን እንደነበረ አናውቅም እኮ። ሳናውቅ ያልተጣራ ነገር ይዞ አንጠልጥሎ ወሬ እንደዚህ ማጋነን መች ነው እኛ የምናቆመው ማለት ነው። በጣም ነው የሚያሳዝነው። እኔ በጣም አዝኛለሁ በግሌ ማለት ነው። ምክንያቱም እነሱ ጥሩ ስራ ሰሩ አይደለም እያልኩ ያለሁት፣ ጥሩ ስራ አልሰሩም። እምነት የማይፈቅደውን ወይ ደግሞ ከእነሱ የማይጠበቅ ነገርን ሆነው ተገኝተዋል ማለት ነው። ግን ይሄም ቢሆን ደግሞ አንድ ሰው ሲያጠፋ ጥፋቱ ሊነገረው ይገባል እንጂ ሊወቀስ ሊንቋሸሽ አይገባም። ምክንያቱም እግዚአብሔር አምላክ ኃጢአትን እንጂ ኃጢአተኛን አይጠላም። እነሱ አሁን ተሳስተው ሊሆን ይችላል፣ አጥፍተው ሊሆን ይችላል፣ በንስሐ ወደ አምላካቸው ይመለሳሉ። ችግር የለውም ማለት ጥፋታቸውን ይህን አጠፋችሁ ብለን መናገር እንጂ ማንቋሸሽ፣ እነሱ እንደዚህ ማጥላላት፣ ይህን ያህል መቀባበል የለብንም ነበረ። ሁለተኛ ደግሞ የተለመደ ነገር ነው። እስቲ እንደሆነ አንድ የታዘብኩት ነገር ቢኖር ዩቲዩብ ቻናል ግቡና ዩቲዩባችሁ ውስጥ ግቡና ማለት ነው ዩቲዩብ ክፈቱና ሰርች አድርጉ እስቲ የተክሊል ጋብቻ ብላችሁ ሰርች አድርጉ። ሁሉም ዲያቆናት፣ መዘምራን አብዛኛዎቹ ማለት ነው ሁሉም ባልልም አብዛኛዎቹ
ፓርት 1 ፓርት 2 አድርገው በስቴፕ ነው የሚያስቀምጡት የሰርግ ቪዲዮአቸው። አንደኛው የቤተክርስቲያን የተክሊሉ ስነ ስርዓት ራሱን የጠበቀ ነው። ምንም አይነት ሜካፕ አትጠቀምም፣ ጸጉሯን ሸፍና ነው፣ ህጉን ጠብቃ ነው ማለት ነው። ዝም ተምትለው በሀበሻ ቀሚስ ተሸባብኖ ተከናንቦ ስርዓተ ቁርባን ያከናውናሉ። ከዛ በኋላ ግን የቤቱን ፕሮግራም ብዙ አይቻለሁኝ፣ ብዙ ቪዲዮዎችን አይቻለሁኝ። የቤቱ ፕሮግራም ላይ በቃ ቤሏን ለብሳ ሙሉ ሚካፖን አጥልቃ ጸጉሯን ተሰርታ ምናምን ነው። በቃ ማለት የተለመደ ነው፣ አዲስ የመጣ አይደለም። እነሱ ላይ ብቻ ለምንድን ነው እንደዚህ ትችት የበዛው? አንቋሾች ናቸው እኮ፣ ከሚዲያ አራቅ ናቸው እንደዛ የሚወደዱ ልጆች። ይኸው የሰርጋቸውን ቪዲዮ እንኳን አላየንም። ባለቤቱ መጥቶ ሳይናገር ይሄ ነው ብሎ ወይም ደግሞ የነበረውን ፕሮግራም ሳናይ መፍረድ አንችልም። ምክንያቱም ጫፍ ይዘን አንጠልጥለን አንጠልጥለን መጨረሻ የምናፍረው እኛው ነን። የተናገራችሁ ሁሉ ይሄ ከሆነ እኛ ባነው መልኩ በጠበቅነው መልኩ ካልሆነ የሰርጉ ፕሮግራም እነሱ አምጥተው ባየነው ጊዜ እናፍራለን ማለት ነው። ስለዚህ ምናለበት ትንሽ ቆጠብ ብንል፣ ለትችቱም ለሀሜቱም ለመቀባበሉም እንደርስበታለን። መጀመሪያ እነሱ መጥተው ሁኔታውን ያለውን ነገር ከራሳቸው ብናይ ከቻናላቸው ብንሰማ ነው የሚሻለው ማለት ነው። ምክንያቱም ባለፈው ትዝ ይላችሁ እንደሆነ እሙናቲ ቻናል የሆነ ጊዜ አለመግባባት ተፈጥሮ ቻናላቸውን እንደ መሸጥ ነገር ሆኖ ነበረ። በዛን ጊዜ ልክ ቻናሉ እንደተሸጠ ማንን የተቸ ነው? እሙዬን ቪዲዮ ያልሰራባት ያላንቋሸሻት ያልሰደባት የለም። አንቺ ገጠሬ አንቺ ምን ብለው ማለት ነው። ከዛ በኋላስ በማግስቱ እሷ ችግሯን መጥታ ተናገረች። ስትናገር ደግሞ ያችኛዋን ተገልብጠው መሳደብ ጀመሩ፣ እችኛዋን ከፍ አድርገው ማለት ነው። ከዛ ያችኛዋም ደግሞ ችግሯ እንዲህ ነው፣ ይሄን ያልተግባባ ነው ብላ ስትናገር ሁለት ቤት በቃ እንትን መዋለል ሆነ ስራችን። ከዚህ ሁሉ ከባለቤቱ እንስማ መጀመሪያ። ባለቤቱ መጥቶ ይሄ ነው ችግሬ ይበል፣ ካጠፉ መጥተው ይቅርታ ይጠይቁ። እኛን አይደለም ደግሞ ይቅርታ የሚጠይቁት፣ እኛ ምን ቸገረን? የድፍረት ኃጢአት ገብተውበት ከሆነ የሚጠየቁበት እነሱ ናቸው። ፈጣሪያቸውን ይቅርታ ይጠይቁ፣ በንስሐ ይታጠቡ ማለት ነው። ለንስሐ ሞት ያብቃን ሁላችንንም። እንደገና ደግሞ ወይ ደግሞ ይህም ላይሆን ይችላል፣ የቤተ ክርስቲያኑ ፕሮግራም ሌላ ሊሆን ይችላል። ስጋው ደግሞ ተቀብለውም ሊሆን ይችላል፣ አልተቀበሉምም ይሆናል። ብቁ መሆን ያስፈልጋል። ስጋው ደግሞ ለመቀበል በብዙ ነገር ብቁ መሆን ያስፈልጋል። እንዲሁ ተነስቶ ከሜዳ ተነስቶ እንደዛ መድረግ አይቻልም። እና ቅዳሜ ሊሆን ይችላል ይሄ ፕሮግራም የተካሄደው፣ የቤተ ክርስቲያኑ ፕሮግራም ቅዳሜ ይሆናል። ወይ ደግሞ እዛው ቀን የዛኑ ቀን እሁድ ቀን ራሱ ሆኖ እንትን የቤተ ክርስቲያኑ ጊዜ ስነ ስርዓት ሊኖራቸው ይችላል። ይሄ የአዳራሽ ፕሮግራም ሊሆን ይችላል። ይሄ ጥሩ ነው ተገቢ ነው ብዬ አይደለም፣ ይሄም አይፈቀድም በእኛ እምነት። ስለ እውነት ለመናገር የድፍረት ኃጢአትን እያወቅን ከገባንበት ነው እንጂ በዚህም አይፈቀድም። ማንኛውም ሴት በቃ እግዚአብሔር በአምሳሉ ፈጥሮናል። የራሳችንን ውበት ተጠቅመን ነው መሞሸር ያለብን በህጉ በመሰረቱ ማለት ነው። ነገር ግን ከእነሱ ብቻ የመጣ አይደለም ነው። አሁን እኔ እነሱ ብቻ ያደረጉት አይደለም፣ ሀገር የሚያደርገው ነው። ትክክል ባይሆንም ሁሉም እየተገበረ ያለው ነገር ነው። እነሱ ላይ ብቻ ጣታችንን አንጠቁም ማለት ነው። ሁላችንም ስለ ራሳችን እንወቅ፣ የራሳችንን ጉድፍ ወደኋላ እንመልከት። መጀመሪያ ሰውን ከመተቸታችን በፊት ማለት ነው እኔ ማን ነኝ? እኔ ምንድን ነኝ? ምን አይነት ህይወት ነው እየኖርኩ ያለሁት? የእውነት እኔ ብቁ ነኝ? የእውነት እኔ ንጹህ ነኝ? የእውነት እኔ ጻድቅ ነኝ? በቃ ጻድቅ አንሆን፣ ደርሰን ጻድቅ አንሆን። እኔ አይመቸኝም እንደዚህ አይነት ነገር ማለት ነው። ደርሶ ሰው ለመፍረድ ጥሩ አይደለም። አትፍረድ፣ ይፈረድብሃል ነው። ፈራጅ ደግሞ እግዚአብሔር ነው። እኛ ፈራጅ ልንሆንም አንችልም። ስንፈርድም ኃጢአቱ በራሳችን ነው ማለት ነው። ወደ ራሳችን ኃጢአትን እያመጣን ነው ጭራሹ ነው። ስለዚህ ውዶቼ ሁላችሁም ኢትዮጵያውያን ማለት ነው ጫፍ ባገኘን ቁጥር ይዘን አናንጠልጥል። ቻናል ማሳደጊያ ነው እንዴ? የሰው ህይወት ወይ ደግሞ ሰውን ተችቶ ነው እንዴ ሰው ቻናሉን የሚያሳድገው? ዩቲዩብ የሚሰራው በሀሜት በመጥፎ ነገር ካልሆነ አይሆንም እንዴ? የራሳችሁን ሀሳብ አፍልቁ፣ ራሳችሁ ሀሳብ አምጡ። ብዙ የሚሰራ ነገር አለ ከታሰበበት። እና አንድ ዩቲዩበር ታዋቂ ዩቲዩበር የሆነ ስህተት በሰራ ቁጥር ይዛችሁ አታብጠልጥሉ፣ ጥሩ አይደለም። በራሳችሁ ተነሳሱ ማለት ነው። በራሳችሁ አይዲያን አመንጩ። በምን ልስራ፣ ምን ይዤ ልገኝ ብላችሁ በራሳችሁ አስቡበት እንጂ ይሄ ወሬ በተገኘ ቁጥር ያውም ያልተጣራ ያውም ምንም ያልታወቀ ነገር ይዛችሁ አታብጠልጥሉ ማለት ነው። ጥሩ አይደለም፣ ደስ አይልም። ከአንዳንድ እውነት ከትልልቅ ዩቲዩበሮች የማይጠበቅ ተግባር ነው እያየሁ ያለሁት። እኔ በራሴ ትልቅ ዩቲዩበር አይደለሁም፣ ግን ደግሞ የተሰማኝም መናገር ግዴታዬ ነው። አይቼ ማለፍ ስላልቻልኩ ነው ማለት ነው። ይሄንን ነገር አስቡበት ማለት ነው ውዶቼ።
እና የዛሬ ፕሮግራም እንግዲህ የዛሬ መልእክቴ እችን ትመስላለች። አጠር ያለች መልእክት ነች። ሀሳቤ ከተመቻችሁ ላይክ አድርጉ። እንግዲህ በራሳችሁ እንዳይሉ በዚህ ላይ ደግሞ አስተያየት መስጠት የምትፈልጉ ኮመንት ስጡ ማለት ነው። ኮመንቱን ከስር አነባለሁኝ። ካጠፋውኝም ከተሳሳትኩኝም ይቅርታ አርሙኝ ማለት ነው። በተረፈ ይሄ ነው የዛሬ መልእክቴ ማለት ነው። ለቻናል አዲስ የሆናችሁ እንግዲህ እንዳልኳችሁ ሰብስክራይብ እያደረጋችሁ አበረታቱ ውዶችዬ። የዛሬ ፕሮግራም ይሄን ይመስላል። በዚህ ጨርሻለሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ለሌላ ይጠቅማል ካላችሁ ደግሞ ሼር በማድረግ ላልደረሰ እንድታደርሱልኝ በአክብሮት ጠይቃለሁ። ይህ ዩቲዩብ ነው። ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ሰላም ሁኑልኝ ውዶችዬ።